የጤና ችግር አለ፣ የረሃብ ችግር አለ። በጣም ችግሩ ሰፊ ነው። የጦርነቱም ችግር አብሮ ቢኖርም ማለት ነው እና ይህንን ስራ አብረን ብንሞቀው መንግስት በጎናችን ካልሆነ በስተቀር እንጂ ይሄ ህዝብ ብቻውን ሊቋቋመው አይችልም። ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እንመኝላችኋለን። እንደተለመደው ወዳችሁና ፈቅዳችሁ ስለምትደምጡን እጅግ አድርገን እናመሰግናለን። የዛሬ ፕሮግራማችን አጭር ነው፣ አንድንም ጉዳይ ነው የሚመለከተው። ይሄ ጉዳይ እንግዲህ እጅግ አሳሳቢ ጉዳይ ነው፣ ሰሜን ወሎን ይመለከታል። ሰሜን ወሎ ላይ ምን እየሆነ ነው የሚለውን ነገር ነው እንዳሰሰው። ህዝባችን እጅግ አደገኛ ለሆነ ረሃብና በሽታ ተጋልጧል። ይህን ጉዳይ አስመልክተን የሰበሰብነው መረጃ አለ። መንግስት እንግዲህ እስካሁን ድረስ የሚገባውን ትኩረት አልሰጠም። በዚህ ምክንያት እንግዲህ ወገኖቻችን ጫካ ውስጥ ነው ያሉት፣ ረሃብ ላይ ነው ያሉት፣ በሽታ ላይ ነው ያሉት። ሁለመናው ነገር ስንት ሽማግሌ በረሃብ እያለቃለ እንግዛውንን ተፈናቅለን ተቀምጠናል። ልጆቻችንም ግማሹ ይኑሩ ይሙቱ አይታወቅም፣ በብዙ ሀሳብ ላይ ነው ያለን እና አሁንም ወደ ቤታችን ለመመለስ እንፈልጋለን። ይህን ያክል እናንተ ልጠይቁነ ዘመድ ካገኘነ የሚጠይቀነ ችግራችንን የሚቀበለነ ካገኘነ እንናገራለን። ስንት አራስ አሁን ስንት የሚገልጠቅተው ስንት ባልቴት እያለቃል የሞተብን አለ። ትልቁ መልእክት መሆን አለበት ብዬ የማስበው ይህ ነገር አሁን እየተከሰተ ያለው በሰሜን ወሎ እየተከሰተ ያለው ረሃብ የ1977ቱን ሊደግሞ ይችላል ተብሎ እየተነገረ ይገኛል በተለያዩ ሚዲያዎች። ይህ ነገር እንዳይፈጠር እኛ ዛሬ ያለ ነው ምን ማድረግ አለብን? መንግስትስ ላይ ምን አይነት ጫና ፈጥረን ይህን ነገር በትክክሉ የሚገባውን አቴንሽን ሰጥቶ ይህንን ችግር ህዝባችን የወደቀበትን ችግር እንዴት መቀልበስ ይቻላል የሚለውንም አብረን ተወያይተን መፍትሄ የምናገኝበትን መንገድ ማግኘት አለብን ብዬ ስላመንኩኝ ነው ይህንን ፕሮግራም አጽንኦት ሰጥቼ መስራት የፈለግኩትኝ። ረሃቡ እየተከሰተበት ያለበት ቦታ በጣም አስቸኳይ የሆነ እርዳታ የሚፈልጉ ወገኖቻችን ያሉት በሶዶማና በድሬ ሮቃ ነው። እንግዲህ የወሎ ህብረትን መረጃ አድርጌ ሰሞኑን በአካል እዛ አካባቢ በመሄድ ህብረተሰቡን እያሰባሰቡ እየለመኑ እየረዱ ይገኛሉ። እንደዚሁም በጤናም ጉዳይ እንደውም ሲናገሩ የሰማሁት ምንድን ነው ትልቁ ፈተናቸው የሆነው በቂ የሆነ ሐኪም አላገኙም፣ ህብረተሰቡን የሚያግዝ ማለት ነው። አልሐምዱሊላህ እንግዲህ ወሎ ህብረትን ይህንን ሁሉ ድጋፍ ያደረገልን ወሎ ህብረትን እና ተባባሪዎቹ በሙሉ አልሐምዱሊላህ። አላህ ይጨምራችሁ፣ አላህ ይጨምራችሁ። ዱንያ አኼራችሁን አላህ ያሳምርላችሁ። ህብረተሰቡ እንግዲህ የሚጸዳዳበት ቦታም ስለሌለ ንጹህ ውሃም ስለማይጠጣ እነዚህ ተያያዥ በሽታዎች እንደ ኮሌራ አይነቶች በጣም በእጅጉ እየተስፋፉ ይገኛሉ። እንደዚሁም ህጻናት ስለሚበዙ ህጻናትም የተለያዩ የአይን በሽታዎች ከረሃቡ ጋር ተያይዞ ማለት ነው እየተጠቁ ይገኛሉ። በተለይ ሙያው ያላችሁ ህክምና ላይ ያላችሁ ሰዎች ድጋፍ እንድታደርጉ በእጅጉ ተጠይቃችኋል። ወገኔ በበሽታ አይሞትም ብላችሁ የምታስቡ ኢትዮጵያውያን እንግዲህ የወሎ ህብረትን የፌስቡክ ገጽ ይሄ የምታዩት ነው፣ እነሱን ዳይሬክትሊ በማግኘት ይሄንን እርዳታችሁን ማቅረብ ትችላላችሁ። እጅግ በአሁኑ ሰዓት ትፈለጋላችሁ። በሰሜን ወሎ ያለውን ህዝባችንን መርዳት ለምትፈልጉ ይኸው ሙሉ አካውንቱ ቪዲዮ ላይ እንደምታዩት አለ። በወደዳችሁትና በፈቀዳችሁት ባንክ በተጠቀሱት ባንኮች አንዱ መርጣችሁ የምትችሉትን 5 ብር መደገፍ ትችላላችሁ። አይ ገንዘብ እጄ ላይም የለም ምንም ብር የለኝም የምትሉ ደግሞ ከምንም በላይ የምትጠየቁት ባላችሁ አቅም መንግስት ላይ ጫና እንድትፈጥሩ ነው። መንግስት ይህንን ጉዳይ አትኩሮት ሰጥቶት ይህ ችግር ከመባባሱ በፊትና ህዝባችን አልቆ የዜናና የፖለቲካ መጫወቻ ወይ ደግሞ የፖለቲካ መጠቀሚያ ከመሆኑ በፊት ሁላችን ተባብረን
ህዝባችንን ቅድሚያ እናድን ነው የምለው ደሞ ግዴታም አለብን ለምን ብትሉኝ እነዚህ ሰዎች ህዋትን ኢትዮጵያን ለማፍረስ የመጣውን ኃይል ባላቸው ታግለው እንዲቆም ያደረጉ ጀግኖች ናቸው በዛ ምክንያት ነው እንግዲህ ወንዱ ሲዋጋ በሰቦቻቸውን ጫካ አስቀምጠው ቀያቸውን ጥለው እኛ እንዳንወረር እኛ ሀገራችን እንዳትበተን የታገሉ ጀግናዎቻችን ናቸው ስለዚህ አሁን ዛሬ ደግሞ እነሱ በጦርነት ሳንሞት በርሃብ ልንሞት ነው በበሽታ ልንሞት ነውና ውለታችሁ መልሱ ይያሉን ይገኛሉ ግዴታም አለብን ህዝባችንን የመደገፍ ስለዚህ ባለን አቅም እንደነገርኳችሁ ገንዘብ ያለው በገንዘቡ ገንዘብ የሌለው ደግሞ ይሄን ችግር መንግስት እንዲያቀው ጫና በመፍጠር እንድታግዙ ነው የምንጠይቀው የብዙዎቻችሁ ጥያቄ እንደሆነ አቃለሁኝ ለምንድነው መንግስት ይሄን ነገር አትኩሮት ያልሰጠው የምትሉት ኖሮ ትችላላችሁ የተለያዩ መላመቶች መስጠት እንችላለን ነገር ግን ይሄ ነው ብሎ ለማናገር ይከብዳል ለማንኛውም እሱን ህዝባችንን ካዳንን በኋላ ከረዳን በኋላ ብንጠይቀው መልካም ነው ዋንኛውም እኔ ያዲሶ ተከታታዮች እንደዚሁም ይሄን ቪዲዮ መተመረከቱ መንግስት ላይ ጫና እንድትፈጥሩ መፈልግበት አንደኛው ምክንያት ይሄ ነው አቴንሽን ውስጥ እንዲገባ ይሄ ነገር ጅግጅግ አሳሳቢ ነው ምናልባት የሁሉ ህዝብ በመራቡ እና በመጣማቱ ፖለቲካዊ ትርፍ አገኛለሁ ብሎ የሚያስብም አካል ካለ እጅግ የተሳሳተ ነው ብዬ ነው ማምነው በታሪክም ተወቃሽ ያደርጓል ብዬ ነው ማምነው እንደ አዲስ አበባ ሚዲያ ከዚህ ደቂቃ ጀምሮ ችግሩ እስከሚቀረፍ ድረስ ለህዝባችን ለሁሉ ህዝብ እንጮሃለን በመጨረሻም አመስገን የምንፈልገው አካል ካለ የወሎ ህብረት ነው የወሎ ህብረት እዛው ግንባር ድረስ በመሄድ የተፈናቀሉ ወገኖቻችንን በመስል ያኖርልን የሚችልውን እየሰበሰበ ፌስቡክ ላይ የተለያዩ አክቲቪቲዎች እየፈጠረ እርዳታ እየሰበሰበ ይገኛል እንደዚሁም በደሴ በኮምቦልቻ በሃይቅ በተለያየ ቦታ ያላችሁ የወሎ ተወላጆች ያረጋችሁ ያላችሁት በጣም ድንቅ የሆነ ስራ አለ በእናንተ ምክንያት ነው ወገኖቻችን እስካሁንም በህይወት የቆዩት እንደዚሁም ሀገር ወዳድ ኢትዮጵያውያን በጣም በሚገርም ሁኔታ እየተሳተፋችሁ ትገኛላችሁ ቀጥሉበት ህዝባችን እኛ ያያለን በእኛ ትውልድ አይራብም አይጠማም ይሄ ነው እንግዲህ ዛሬ መልእክታችን በተደጋጋሚ ይሄንን ሐሳብ ያነሳን ችግሩ እስከሚቀርፍ ድረስ እንታገላለን አዲስ አውቶሽ ነን እስቲ በጉዳዩ ዙሪያ ላይ እንወያይ ደግሜ በሌላ መረጃ እስከማገኛችሁ ድረስ ሰናይ ሆኖልኝ ጤና ይስጥልኝ ኢትዮጵያ ለዘላለም ትኖር